የአዲስ አበባ ፖሊስ መግለጫ ወጣ። አዲስ አበባ ባስቸኳይ ቁም። የአዲስ አበባ ህዝብ መብት ተጨፍልቋል። የኢዜማ መግለጫ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በመለየ ጸጥታ ኃይላችን ህይወት መስዋዕትነትና በህዝባችን ቀና ተባባሪነት እየሰከነ የመጣው ሰላማችንን ወደ ኋላ ለመመለስ የሚንቀሳቀሱ ኃይሎችን ለመቆጣጠር የሚያከናውነውን ህግን የማስከበር ተግባር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታወቀ። ባለፉት ጥቂት ዓመታት ከተማችን አዲስ አበባ ምንም አይነት የጸጥታ ስጋት ሳይጋረጥባት ይልቁንም የልማትና የእድገት ጉዞ አተጠናክሮ ከመቀጠሉን ባሻገር ዜጎች በሰላም ወጥተው በሰላም ሰርተው እንዲገቡ የመለየ የጸጥታ ኃይሉ የከፈለው መስዋዕትነትና ህዝባችን የነበረው የተባባሪነት መንፈስ ለተገኘው ሰላም መሰረት ነው። ከለውጡ በኋላ ሀገራችን ያጋጠማትን የጸጥታ መደፍረስ ችግር እንደ ምቹ ሁኔታ የቆጠሩ የተለያዩ ጽንፈኛ ኃይሎች በተለይም የጽንፈኛው ሸኔና በተለያዩ ስም የተደራጁ ጽንፈኛ ኃይሎች ከተማችንን የሽብር ቀጠና ለማድረግ አቅደው በመንቀሳቀስ ከተደራጁ ወንጀለኝነት ጀምሮ የአውዳሚነት አቅማቸው ከፍተኛ የሆኑ የጦር መሳሪያዎችን ጭምር ወደ ከተማችን ለማስገባት ከፍተኛ ጥረት ሲያደርጉ ቆይተዋል። ከተማችን አዲስ አበባ የፖለቲካና ኢኮኖሚ ስበት ማዕከል ከመሆኗ ባሻገር የሀገራችን ብሔር ብሔረሰቦች በሰላም በፍቅርና በአብሮነት የሚኖሩባት ትንሿ ኢትዮጵያ ናት። እነዚህ ጽንፈኛ ኃይሎች የአዲስ አበባን ሰላምና ጸጥታ ማወክ የኩይ ተግባራቸውና አጀንዳ የማድረጋቸው መነሻም ይህም ነው። መንግስት በተከተለው የሰላም መስመር ሀገራችን ከነበረችበት የጦርነትና የስጋት አውድ ለማላቀቅ በርካታ ተግባራት እየተከናወነ ሲሆን ከዚሁ ጎን ለጎን በሀገራችንም ሆነ በከተማችን በአስከፊ ሁኔታ የተንሰራፈውን የሙስናና የሌብነት ተግባር መንግስት በፍጹም ቁርጠኝነት ለመዋጋት ተግባራዊ እንቅስቃሴ ጀምረዋል። በህዝብ ፍላጎትና በመንግስት ቁርጠኝነት የተጀመሩ የሰላምና የጸረ ሌብነት ትግሉን ለማኮላሸት ሁሌም የማይተኙት እነዚህ ጽንፈኛ ኃይሎችና አንዳንድ ግለሰቦች መልካቸውን ቀይረው መከሰታቸውን ህብረተሰቡ እንዲገነዘብ የወንጀል ምርመራ መዝገቦችን ዋቢ አድርጎ የአዲስ አበባ ፖሊስ አስታውቋል። በዚህም መሰረት በቅርቡ በከተማችን በሚገኙ የተለያዩ ትምህርት ቤቶች በአንድ በኩል የዜጎችን በአፍ መፍቻ ቋንቋቸው የመማር መብትና ማንነታቸውንና ባህላቸውን መግለጽን እንደ ጫናና በኃይል በሌሎች ላይ እንደተጫና አድርጎ የመቀስቀስ፣ በሌላ በኩል ደግሞ የኦሮሞ ህዝብ እየሞተ ነው፣ የህዝብ ባህልና ማንነት ተዋረደ የሚሉ እርስ በርሱ የሚቃረን የግጭት ማቀጣጠያ አጀንዳ በመፍጠር እንዲሁም የወልቃይትና የአዲስ አበባ ጉዳይ አንድ ነው የሚል መፈክር ይዘው ከመውጣት ባሻገር የሀገሪቱን ሰንደቅ ዓላማና የኦሮሚያ ክልል ባንዲራና ከሰንደቁ ላይ በማውረድና መሬት ለመሬት በመጎተት ከፍተኛ ድፍረት የፈጸሙ ግለሰቦች በቁጥጥር ስር ውለዋል። ሰሞኑን በተወሰኑ አንደኛና ጥቂት ሁለተኛ ደረጃ ትምህርት ቤቶች የጥፋት አጀንዳዎችን ከተቀበሉ አንዳንድ መምህራንና ተማሪዎች ጋር በመሆን በማደናገርና በማወናበድ ምንም የማያውቁ አብዛኛው ተማሪዎች ከፊት በማሰለፍ ባስነሱት ረብሻ በትምህርት ቤቶች ንብረት ላይ ከፍተኛ ጉዳት እንዲደርስ ማድረጋቸውም ተረጋግጧል። ከዚህም ባሻገር ጽንፈኛ በሆኑ ማህበራዊ ሚዲያዎቻቸው በመጠቀም የጸጥታ ኃይሉ ህጋዊ ተግባሩን እንዳይወጣ ለማሸማቀቅ ታስቦ ከዚህ በፊት የተቀረጹ የሰብአዊ መብት ጥሰት ምስሎችንና እርምጃ ተወስዶ የታረመን ድርጊት አሁን እንደተፈጸመ በማስመሰልና በማሰራጨት ህብረተሰቡ ለአመፅና ብጥብጥ እንዲተባበር እያነሳሱ መሆናቸውን ፖሊስ በመረጃ ያረጋገጠ ሲሆን ቀጥተኛ ተሳትፎ የነበራቸውን 97 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ገልጿል። አያይዞም የጸጥታ ኃይሉ ከመቼውም ጊዜ በበለጠ በሐሰተኛ ሚዲያዎችና የሐሰት ዘገባዎች ሳይሸማቀቅ ከህዝብና ከመንግስት የተሰጠውን አደራ ለመወጣት ዝግጁ መሆኑንና የማስከበር ግዴታውን እንደሚወጣም አስታውቋል። አዲስ አበባ የወትሮ ሰላሟና የነዋሪዎቿ በሰላም ወጥቶ መግባት የሚያንገበግባቸው ግለሰቦችንና ሰላማዊ መማር ማስተማር ሂደቱን ለርካሽ የፖለቲካ ዓላማቸው ለመዋል እየተንቀሳቀሱ የሚገኙ ኃይሎችን በመለየት ህግ የማስከበር ተግባሩን አጠናክሮ እንደሚቀጥል ያስተዋወቀው ፖሊስ ህብረተሰቡ ልጆቹን ከመምከር ባሻገር የሰላሙ ጸር የሆኑ ግለሰቦችንና ቡድኖችን አጋልጦ ለጸጥታ አካላት በመስጠት የዘውትር ትብብሩን አጠናክሮ እንዲቀጥል ጥሪውን አስተላልፏል። የፖሊስን አገልግሎት ለማግኘት መረጃዎችን ለመስጠት በአዲስ አበባ ፖሊስ የመረጃ ስልክ ቁጥሮች 011 111 0111 እና በነጻ የስልክ መስመር 991 ላይ በመደወል
መረጃ መስጠት እንደሚቻል የአዲስ አበባ ፖሊስ አስታውቋል። የአዲስ አበባን ህዝብ መብትና ፍላጎት በጉልበት ለመጨፍለቅ የሚደረገው እንቅስቃሴ ባስቸኳይ ቁም ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ የተሰጠ መግለጫ። ባለፈው አመት ታህሳስ 22 ቀን 2014 ዓ.ም ምረት ባቃቂ ቃሊቲ ክፍለ ከተማ ቂሊንጦ የመጀመሪያ ደረጃ ትምህርት ቤት ተጀምሮ እስከ ትናንትናው ዳር 28 ቀን 2015 ዓ.ም ምረት ድረስ በአዲስ አበባ ከተማ በሚገኙ በበርካታ የአንደኛና የሁለተኛ ደረጃ ትምህርት ቤቶች የብሔራዊ ሰንደቅ ዓላማ የክልል መለያ አርማና መዝሙርን መነሻ በማድረግ አላስፈላጊ ውጥረትና ግጭት እንዲቀሰቀስ እናም የትምህርት ሂደቱ እንዲስተጓጎል ተደርጓል። ሁኔታው እየተባባሰ ሊሄድ እንደሚችል የሚያሳዩ በርካታ ምልክቶችም አሉ። ሰንደቅ ዓላማና ብሔራዊ መዝሙር የሀገርን ትርጉም የሰነቁ ትምህርቶች ናቸው። ጀግኖች አባቶቻችን ቀኝ ገዢ ወራሪዎችን የተፋለሙት ኢትዮጵያን ሰንደቅ ዓላማ አንግበው ብሔራዊ መዝሙሯንም በህብረት እየዘመሩ ስለመሆኑ ታሪክ በደማቁ መዝግቦታል። አትሌቶቻችን ድል ባደረጉባቸው የዓለም አደባባዮች ሁሉ በድል ከፍ አድርገው ያውለበልቡት የኢትዮጵያን ሰንደቅ ዓላማ ነው። በስሜት እንባቸውን አፍስሰው የዘመሩትን ብሔራዊ መዝሙራችንን ነው። በአሸባሪዎች የተከፈተብንን ጦርነት የመከት ነው። ሀገራችን ሰንደቅ ዓላማ ስር ተሰባስበን ነው። ይሁሉ የሚያመለክተው ሰንደቅ ዓላማና ብሔራዊ መዝሙር የአገር መገለጫ ክቡር ጌጦች መሆናቸውን ነው። ከዚህ መሰረታዊ ግንዛቤ መርህና ህጋዊ አሰራር ባፈነገጠ መልኩ ካለፈው ዓመት ጀምሮ በአዲስ አበባ ከተማ በሚገኙ ትምህርት ቤቶች የሚደረገው ህገወጥ የሆነ የአንድን ክልል መዝሙርና መለያ አርማ ከሀገር ሰንደቅ ዓላማና ብሔራዊ መዝሙር እኩል ወይንም በላይ ተማሪዎች ላይ ለመጫን መሞከር ግጭትና ውከትን ወደ ከተማዋ ማስረግ መታሰቡን ማሳያ ነው። የዜማን ግርታ የፈጠረበት ጉዳይ በከፍተኛ ኃላፊነት ላይ የተቀመጡ የአዲስ አበባ አስተዳደርና የፌዴራል መንግስት ኃላፊዎች በጉዳዩ ላይ ያላቸው አረዳድ ትክክለኛ ባለመሆኑ መሬት ላይ እየፈጠሩት ያለው ችግር ልብ ብለን ስናየው ችግር ካልተፈጠረ በስልጣን ላይ መቆየት የማይችሉ እስከሚመስል የተደረሰበት ሁኔታም ይመስላል። አንድን አመለካከት ብቻ በበላይነት ለመጫን የተቀረጸው ህግ መንግስት እንኳን ሁኔታው ላይ ከሚሰጠው አረዳድ ውጭ አዲስ አበባ ከተማና በኦሮሚያ ክልል መካከል ያለውን የግንኙነት መስመርና አሰራር መርህ እየጣሰ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ዜማ ከተለያዩ ምንጮች ያሰባሰባቸው መረጃዎች እንደሚጠቁሙት ይህ ህገወጥ ተግባር በተለያዩ ትምህርት ቤቶች በተከታታይ ተስተውሏል። ለአብነትም አርብ ታህሳስ 22 ቀን 2014 ዓ.ም ምረት በአቃቂ ቃሊቲ ክፍለ ከተማ ቂሊንጦ የመጀመሪያ ደረጃ ትምህርት ቤት፣ ረቡዕ ሰኔ 15 ቀን 2014 ዓ.ም ምረት በየካ ክፍለ ከተማ በሚገኘው በሚያዝያ 23 ያጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት፣ ሐሙስ ጥቅምት 2 ቀን 2015 ዓ.ም ምረት በቂርቆስ ክፍለ ከተማ ፈለግ ዮርዳኖስ አንደኛ ደረጃ ትምህርት ቤት፣ ማክሰኞ ጥቅምት 8 ቀን በቂርቆስ ክፍለ ከተማ ጠመንጃዥ ሁለተኛ ደረጃ ትምህርት ቤት፣ ሐሙስ ዳር 22 ቀን 2015 ዓ.ም ምረት በጉለሌ ክፍለ ከተማ እንጦጦ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ አርብ ዳር 23 ቀን 2015 ዓ.ም ምረት በጉለሌ ክፍለ ከተማ ድል በትግልና አዲስ ተስፋ የመጀመሪያ ደረጃ ትምህርት ቤቶች፣ ማክሰኞ ዳር 27 2015 ዓ.ም ምረት ጉለሌ ክፍለ ከተማ ወረዳ 10 ሙሉ ብርሃን ወይንም አዲስ ብርሃን ትምህርት ቤት፣ ማክሰኞ ዳር 27 2015 ዓ.ም ምረት ጉለሌ ክፍለ ከተማ ቀጨኔ ደብረ ሰላም ትምህርት ቤት፣ ማክሰኞ ዳር 27 2015 ዓ.ም ምረት የካ ክፍለ ከተማ ከፍተኛ 12 ሁለተኛ ደረጃ ትምህርት ቤት፣ ረቡዕ ዳር 28 2015 ዓ.ም ምረት በአዲስ ከተማ ክፍለ ከተማ አዲስ ከተማ ሁለተኛ ደረጃ ትምህርት ቤት። በእነዚህ ትምህርት ቤቶች የኦሮሚያ ክልልን አርማ ለመስቀልና የክልሉን መዝሙር ለማዘመር በተደረጉ ጎጥ ተግባራት ረብሻዎች፣ ግጭቶችና የትምህርት ክፍለ ጊዜ መስተጓጎሎች መከሰታቸውን ባለፈ ድርጊቱን የተቃወሙ ተማሪዎችና መምህራንም ታስረዋል፣ ደግሞም ተደብድበዋል። በአዲስ አበባ ከተማ ውስጥ የሚገኙ ትምህርት ቤቶች አንድም በከተማው አስተዳደር ወይንም በፌዴራል መንግስት ስር ያሉ ናቸው። የአዲስ አበባን መስተዳደር ምክር ቤትን የመረጠ የአዲስ አበባ ህዝብ እንጂ የኦሮሚያ ክልል ህዝብ አይደለም። የፌዴራል መንግስቱም የተመረጠ የአዲስ አበባን ህዝብ ጨምሮ ሁሉም ክልሎች በሚኖረው ህዝብ በመሆኑ በአዲስ አበባ አስተዳደር ወይንም በፌዴራል መንግስት ስር የሚገኙ ትምህርት ቤቶች ውስጥ የሚማሩ ተማሪዎችን የኦሮሚያ ክልል መዝሙር ዘምሩ፣ የክልሉን ሰንደቅ ዓላማ አውለብልቡ ተብሎ የሚታመሱበት ጉዳይ ፍጹም አግባብነት የለውም። እንደ ኢዜማ አረዳድ ያካሄድ በየትኛውም መመዘኛ ህጋዊ መሰረት የሌለው ሲሆን ከአዲስ አበባ ትምህርት ቢሮም ሆነ ከሚመለከቱ የመንግስት አካላት በጽሁፍ የሰፈረ መመሪያና ትዕዛዝ ወደ ትምህርት ቤቶች መተላለፍ አለመተላለፉን ለአዲስ አበባ ህዝብ በግልጽ እንዲያሳውቁ
አበክረን እንጠይቃለን። የነገው ሀገር ተረካቢ ትውልድ በዘር ፖለቲካ ትርክ ተጽዕኖ ስር ወድቆ ለኢትዮጵያ ሰንደቅ ዓላማና ብሔራዊ መዝሙር መቆርቆሩ የሀገር ተስፋ መሆኑን ማሳያ ምልክት ነው። ታዳጊ ተማሪዎች የሀገር ትርጉም ገብቷቸው ለኢትዮጵያ ሲሟገቱላት፣ በእድሜ ታላላቆቻቸውም ደግሞ በሀገር ቋሚ ምልክቶች ላይ ሲቀልዱ መመልከት በእጅጉ ያሳፍራል። መጪው ትውልድ ሀገሩን የበለጠ እንዲወድ ማድረግ በሚገባቸው ትምህርት ቤቶች ከፋፋይ ትርክቶችን ማስተጋባት በሀገር ዕጣ ፈንታ ላይ መቀለድ እንደሆነ መገንዘብ ያስፈልጋል። ለትምህርት ከቤታቸው ወጡ ተማሪዎችን ለግጭት መጋበዝም የሞራላዊነት መሆኑን አጽንኦት ሊሰጠው ይገባል። በዚህ አጋጣሚ ተማሪዎች ለግጭት የሚጋብዟቸውን ድርጊቶች በትዕግስት በሰላማዊና ስርዓት ባለው መንገድ በማስተናገድ ራሳቸውን ከጉዳት እንዲጠብቁ መልእክት ማስተላለፍ እንወዳለን። የጸጥታ አካላት ተማሪዎችን ከጉዳት መጠበቅ እንጂ የኃይል አካሄድን በፍጹም መጠቀም እንደማይገባቸው እያሳሰብን፣ የስርዓት ሳይሆን የህዝብ ጠባቂ መሆናቸውን ላፍታም ቢሆን እንዳይዘነጉት መልእክታችን እናስተላልፋለን። ምንም እንኳን መንግስታት በተቀያየሩ ቁጥር በሰንደቅ ዓላማችን መደብ ላይ በሚያርፈው አርማ ሙሉ ለሙሉ መግባባት ላይ ባይደረስም ህጋዊ እውቅና ያለውን የኢትዮጵያ ሰንደቅ ዓላማና ብሔራዊ መዝሙር ማጉደፍ ግን በአስቸኳይ ሊቆም ይገባል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰሞኑን የአዲስ አበባ ትምህርት ቤቶች በተነሱ ግጭቶች የተነሳ ጉዳት ለደረሰባቸው ተማሪዎችም ሆኑ ወላጆች የተሰማውን ጥልቅ ሐዘን እየገለጸ ለእስር የተዳረጉ ተማሪዎችና መምህራን በአስቸኳይ እንዲፈቱም ይጠይቃል። ይህ ጉዳይ የሚመለከታቸው አዲስ አበባ ከተማ አስተዳደርም ሆነ የፌዴራል መንግስቱ ኃላፊዎች፣ በተለይም የአዲስ አበባ ከተማ አስተዳደር ምክር ቤት የህዝብ ተመራጮች ለመረጣቸው ህዝብ ድምፅ ሆኖ አስፈላጊውን ማስተካከያ እንዲደረግ ጫና ካልፈጠሩ፣ ሁኔታውን የማያረጋጉ ከሆነ ሂደቱ ወደ አላስፈላጊ ብጥብጥና ለመረጋጋት ከተሸጋገሩ የመጀመሪያው ተጠያቂዎች መሆናቸውን አበክረው ሊገነዘቡ ይገባል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አዲስ አበባ ኢትዮጵያ በዚሁ አበቃል።